ዶክተር አብይ ማን ነው ከጠቅላይ ሚኒስትሩ ጀርባ ያለው ሚስጥርስ ምንድን ነው ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን ይህ እንግዲህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው በዛሬው ቆይታችን ከጠቅላይ ሚኒስትር አብይ አህመድ ጀርባ ያለው ምስጥር ምንድን ነው ራሱ ዶክተር አብይስ ማን ነው የሚለውን ጉዳይ ከመጋቢት ጋር እያይዘን ወደ እናንተ እናደርሳለን ፈተናዎችን ያለፍንባቸውን ብርታቶች ፈተናና ወጀቦቻችን ለምን እንደ ተነሱ ከኢትዮጵያ ፖለቲካ እስከ ምስራቅ አፍሪካ ፖለቲካ በጥቂቱ እንደ ወዳጅ እያወጋን እንዳስሳለን አብራችሁን ቆዩ መድጋሚ ሰላም ጤና ደስታ ፍቅር ለእናንተ ልውድ ኢትዮጵያውያን ይሁን እያልኩኝ የዛሬ ፕሮግራማችንን እንጀምራለን በዛሬው ፕሮግራማችን እንግዲህ አስቀድሜ በርስ እንዳስታወቅኳችሁ ዶክተር አብይ ማን ነው ከጠቅላይ ሚኒስትር አብይ አህመድ ጀርባ ያለው ሚስጥርስ ምንድን ነው የሚለውን እንደምንመለከት ተናግር ያለሁ እንግዲህ ዛሬ ይህንን ጉዳይ እንዳነሳ ያደረገኝ መጋቢት ላይ መገኘታችን ነው እንደምታውቁት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የወጡት በመጋቤት ወር ላይ ነው መጋቤት የፈተናዎቻችን ሁሉ መጀመሪያ ብዬ ገልጻታለሁ ትናንትና በዚህው በልዩ ሜዳችን ወደ እናንተ ያደረስ ነው የጠቅላይ ሚኒስትር አብይ አህመድ ጽሑፍም እንግዲህ የግንቦትን የየካቲትን በኢትዮጵያ ፖለቲካ ውስጥ ያላቸውን ድርሻ በነሱ ወራት ውስጥ የተፈጸሙትን ሁነቶች በመዳሰስ ይጀምርና የመጋቢትን ሁነቶች ደግሞ በመጠቅለል ምራፉን ያጠቃልላል እንዳደመጣችሁት እኔም ዛሬ መጋቢትና አብይ አብይስ ማን ነው እንዲሁም ደግሞ ከጀርባው ያለው ምስጥር ምንድን ነው ለምንድን ነው ጠቅላይ ሚኒስትር አብይ አህመድ በዚህ መጠን ጸንቶ መቆም የተቻለው ለምን በዚህ መጠን የከሳሾቹ ድምፅ በረከተ የሚለውን ለማሳየት እፈልጋለሁ እንግዲህ እንደምታውቁት በመጋቢት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ وإذا السلطان أندوتو ብዙዎች ጥያቄ ነበረባቸው ጥያቄዎቻቸው ከምን ይመነጫሉ ጠቅላይ ሚኒስትሩ ከዛ ቀደም በሚዲያ በዛ መጠን ታይተው የማያውቁ በዛ መጠን ታይታ የሌላቸው ለህዝብ አይን አዲስ የሆኑ ህዝብ ብዙም በስራው የማያውቃቸው አይነት መሪ ነበሩ ነገር ግን ደግሞ በውስጥ ያሉ የኢህአዴግ አመራሮችን ጨምሮ በርካታ እሳቸውን መርጠዋቸው ወደ ምክር ቤት የላኳቸው የኦሮሚያ የጅማ ሰዎች ጠንቅቀው የሚያውቋቸው በርካታ ስራዎችን የሰሩ ሩ ሲመረጡም ሳይመረጡም ለመሪነት መብቃት እንደሚችሉ ለበርካታ ጊዜያት በስራ ያሳዩ ሰው ናቸው አስቀድሜ መናገር የምፈልገው አንድ ነገር በርካታ የኢትዮጵያ ባለሥልጣናት እንዲሁም ደግሞ አሁን ላይ ህዝብን ወክለው ምክር ቤት ያሉ ሰዎች ከጠቅላይ ሚኒስትር አብይ አህመድ ሊማሩ የሚገባው አንድ ነገር ህዝብን ለማገልገል ለመረጠ ህዝብ ለመድረስ ህዝብ ለሾመህ ቦታ ላይ ሄደ ለዛ ለሾመህ ህዝብ ሪዋርድ ለመስጠት ምላሽ ለመስጠት ግዴሳ ዙፋን እንደማያስፈልግ ትልቁ ማሳያ ጠቅላይ ሚኒስትር አብይ አህመድ ናቸው ጠቅላይ ሚኒስትር አብይ አህመድ እንግዲህ በመንገዳቸውና በጎዳናቸው በተለይ ደግሞ ባጋሮ የጎማ ህዝብ ተወካይ ሆኖ ምክር ቤት በገቡ ጊዜ በነዛ ወቅቶች በርካታ ስራዎችን ይሰሩ የነበሩ ሰው ናቸው ከመንገድ ከጤና ከኢንቨስትመንት ከአካባቢ ማስዋብ ከጤና ጥበቃ ከትምህርት ቤት ከወጣት አይምሮ ግንባታ ባለሀብትን ወደ ስፍራው ከመሳብ አመራሮችን ከማነቃቃትና ወደ ስራ እንዲገቡ ከማድረግ በርካታ ስራዎችን እየሰሩ ነበር እንዲሁም በሰውየው መጽሐፍ ላይ ጋዜጠኛ መሐመድ ሐሰን የሚጠቅሰው አንድ ጽሑፍ አለች ያቺ ጽሑፍ በደፈናው እንዲሁ ጽሑፉን ሳይሆን ሐሳቡን ሳደርሳችሁ ጠቅላይ ሚኒስትር አብይ ሐመድና ከሳቸው ጋር አብረው ወደ ጅማ የሚሄዱ ሰዎች ወደ ስፍራው እንደሚሄዱ አስቀድሞ ህዝብ እንዲያውቅ አይደረግም ነበር ምክንያቱም ህዝብ በየመንገዱ እንዳይሄዱ ይከለክላቸው ነበር ህዝብ እየወጣ በየቦታው ድግስ ነው በየቦታው በጣም ከፍተኛ የሆነ የህዝብ ፍቅር ያለበት የአቀባበል ስነ ነው የነበረው ስለዚህ ህዝብ መምጣታቸው ሳይነገረው ነበር ጠቅላይ ሚኒስትሩ ወደ ስፍራው የሚያቀኑት ይህ የሆነው ለምንድን ነው ጠቅላይ ሚኒስትሩ ስራ ሰርተው ስለነበረ ጠቅላይ ሚኒስትሩ ለህዝብ የሚጠቀም ስራ ስለሰሩ እንደውም የአካባቢው ሰው ማን ብሎ ይጠራቸዋል ማንዴላ ብሎ ይጠራቸዋል የአካባቢው ማህበረሰብ ማንዴላ እያለ ነው የሚጠራቸው ስለዚህ ሰውየው ለህዝቡ ከሰራውና ከሚሰራው ስራ አንጻር ከነበረው ቦታ አንጻር እንዳውም ለምርጫ ቅስቀሳ ወደ ስፍራው አቅንቶ ምርጫ ሳይቀሰቅስ ይወርድ የነበረ ሰው ነው ጋዜጠኛ መሐመድ ሐሰን አብረውት የነበሩ ሰዎችንም ሲጠይቃቸው ማሜ ኢህአዴግ የማያሸንፈው ኢህአዴግ እንደሆነ ነበር ሰዎች የሚመልሱት ሲገልጹት እውነቱን ማለት ነው አብይን ኢህአዴግ የማያሸንፈው ኢህአዴግ ይሉት ነበር እንግዲህ አስቀድሞ በዚህ መንገድ በተጠረገ ጎዳና ነው ጠቅላይ ሚኒስትሩ ትላንትናው ላይ ቀለም ተውሼ ነገን እንኳ ልጻፍ ቢል በትላንትናው ላይ ከባባድ ስተቶችን ሳይተው ጥሩ ጥሩ ስራዎችን እየሰራ ነው በመንገዱ ላይ የመጣው ከዛ በኋላ ነው ጠቅላይ ሚኒስትር አብይ አህመድ ወደ ከፍተኛ ምራር በመጣበት ሰዓት በርካታ ስራዎችን አብሮ መስራት የጀመረው በሚኒስትርነት በዳይሬክተርነት በቆየባቸው ጊዜያቶች ከዛም በኋላ ወደ ኦሮሚያ ሄዶ በምክትል ርሰ መስተዳደር ከዛም በፊት በነበረው ስልጣን እንዲሁም ደግሞ ጥቂት ጊዜ በቆየበት የርሰ መስተዳደር ጊዜው በርካታ ይሄ ነው ብለን ልንጠቅሰው የምንችለው ስራን ሰርቷል ሂደቶች በኋላ ነው ጠቅላይ ሚኒስትር አብይ አህመድ ወደዚህ የመጣው እንግዲህ አስቀድሞ በህዝብ ጥያቄ ውስጥ የነበረው አብይ ማን ነው የሚለውን ጥያቄ እጅግ በሚገርም ሁኔታ ጠቅላይ ሚኒስትሩ ገና በመጀመሪያው የፓርላማ ንግግራቸው ነበር የመለሱት ማንንም ሰው የዛኔ ኢህአዴግን አጥብቆ የሚጠየፍና ኢህአዴግን የውስጥ ፖለቲካ ጠንቅቆ የሚያውቅ ሰው አፉን ሞልቶ መናገር በሚችለው መልኩ የሰውዬማ ኢህአዴግ አይደለም እስኪል ድረስ ከኢህአዴግ አስተሳሰብ ህዝብ ሲጠላው ከነበረው ውሳቤ የራቀና በጣም የተራራቀና ሌላ ሰው ሌላ ፓርቲ አባል የተናገረው የሚመስል ንግግርን በማድረግ ህልማቸው ከየት እንደተቀዳ እናታቸውን በማንሳት ሐሳባቸው በምን እንደጠነከረ ሚስታቸውን በማንሳት ባለቤታቸውን በማንሳት እንዲሁም ደግሞ ከዛም በኋላ ጓዶቻቸውን በማንሳት ስለ ቀጣዩ የኢትዮጵያ ፖለቲካ ደግሞ አካሄድ ስለሳቸው ትልም ደግሞ ሲናገሩ ተቋሚ ፓርቲዎችን ወደ ኢትዮጵያ ከመጥራት የኤርትራን ህዝብ ለእርቅ ከመጠየቅ የኤርትራን መንግስት ለእርቅ በራቸውን ክፍት እንደሆነ ከማስታወቅ እንዲሁም ደግሞ የተለያዩ ኢህአዲግ ሊሰራቸው ከቆዩትና ሊሰራቸው ከነበሩ ስተቶች አንጻር ህዝብን ፊት ለፊት ይቅርታ በመጠየቅ ዶክተር አብይ ማን እንደሆኑና በመጀመሪያው ንግግራቸውም ዶክተር አብይ ማን እንደሆኑ ብቻ ሳይሆን ዶክተር አብይ የህዝቡ አይን እንደሆኑና ሊሆኑ እንደሆነም ፍንጭ የሰጡበት ንግግር ነበር ይህ እንግዲህ በበርካታ የዓለም መሪዎች ዘንድ ሊኖር የሚገባ ኳሊቲ እንደሆነ ይታወቃል ራስን ብሪፍሊ መግለጽ ራስን ማንነትን እንዲሁም ደግሞ ሬዮትን ይዘውት ሊመጡት ያሰቡትን ሐሳብ መግለጽ ከዛም በኋላ ጠቅላይ ሚኒስትሩ በኢትዮጵያ የተለያዩ አካባቢዎች በመዘዋወር በርካታ ሥራዎችን ሠሩ በርካታ ሕዝባዊ ንቅናቄዎች ተደረጉ ድልድይ መገንባት ተባለ የጥላቻ ግንብ ማፍረስ ተባለ የተለያዩ የዓለም ሀገራትን ጠቅላይ ሚኒስትሩ ዞሩ በዚህ የጠቅላይ ሚኒስትሩ ወያኔ ያበላሻቸውን ወያኔ ያጠፋቸውን ወያኔ እንዳይሆኑ ያደረጋቸውን ሥራዎች በማስተካከል ሂደት ውስጥ ጉሮሯቸው የተያዘ ሆዳቸው እንዳይሞላ የሆነባቸው እና መንገዳቸው ልፋታቸው ሁሉ ኢትዮጵያን ማፍረስ የነበሩ ሰዎች ያ እንዳይሆንባቸው ስለ አሃ ማለት የጀመሩት ገና ያኔ ነው ይሄ ጠቅላይ ሚኒስትር አብይ አህመድ ላይ የተነከሰው ጥርስና ይሄ አሃ ግን በኢትዮጵያ ብቻ የሚቀርና በኢትዮጵያ ውስጥ ብቻ የሚቆይ አልነበረም እስከ ምዕራባውያኑ አሜሪካ እንዲሁም ደግሞ ህወሀት አፍቃሪ እስከሆኑ የተለያዩ ጋዜጠኞችና ዓለም አቀፍ ሚዲያዎች ድረስ የሄደ ነው ከዛም በኋላ ጠቅላይ ሚኒስትር አብይ አህመድ ከኢትዮ ኤርትራ ርቅ ጋር ተያይዞ የኖቤል ፒስ ፕራይስን አሸነፉ ይሄ የኖቤል ፒስ ፕራይስ አሜሪካን የምታክልን ሀገር የአሜሪካን የምታክል ሀገር መሪ በቅናት ሲያንገበግበው በፊት ለፊት ተመልክተናል ከዛም በመነሳት ነው በህዳሴው ግድብ ላይ እንኳን ዶናልድ ጆ ትራምፕ በዛ መጠን የረቀቀና በዛ መጠን አይን ያፈጠጠ አንባገነናዊ ሀሳብን ሲያነሱ የነበረው ማለት ነው ከዛም በኋላ ጠቅላይ ሚኒስትር አብይ አህመድ በርካታ ፈተናዎች መጡባቸው በመሰረቱ እነኚህ ፈተናዎች ትንሽ የከበዱትና ትንሽ ሊጠነክሩ የቻሉት ከጠቅላይ ሚኒስትሩ መንገድና መምጣት ጋር አብረው የነበሩ ሰዎችም ባቡሩ ላይ ከተሳፈሩና ባቡሩ ዋነኛውን ስቴሽን አሸንፎ አራት ኪሎ ከገባ በኋላ የነበራቸው የአቋም መዋዠቅና መወላወል ከፍተኛ ስለሆነ ነው አንዳንዶች ጠቅላይ ሚኒስትሩን እነሱ ጠፍጥፈው እንደሰሩት ያስባሉ አንዳንዶች ጠቅላይ ሚኒስትሩ ያለነሱ መቆም እንደማይችል ያልማሉ አንዳንዶች አብይ አህመድ ያለነሱ ምርኩዝና ያለነሱ ተከሻ ያለነሱ ምድነው ከዘራነት መንቀሳቀስ እንደማይችል ነው የሚያስቡ የነበረው አንዳንዶቹ የእምነት ቃላቸውን በልተው ለስምምነት በተላኩበት ቦታ ይፈራረሟቸው የነበሩ ስምምነቶች እንኳን የማናለብኝነት ነበር አንዳንዶቹ ደግሞ ካልኩሌተሩን እኛ ነው የሰራ ነው እስከ ማለት የሚደርስ አብይ አህመድን ስልጣን ላይ ነው እኛንን እስከ ማለት የሚደርስ ንግግርን ያደርጉ ነበር እነዚህ ሰዎች በጣም የሚያስቀኝ ነገራቸው አብይ አህመድ አይመረጥ ከአብይ አህመድ ውጪ ሌላ ሰው ይመረጥ ምንም እንኳን ከያኔ ኦህዴድ ቢሆንም ሰው የሚመረጠው አብይ አህመድ አይመረጥ እያሉ በቪዲዮ ጭምር ንግግር ሲያደርጉ ብቁ አይደለም እያሉ ሲናገሩ የነበሩ ሰው እንደሆኑ ረስተውታል ዘንግተውታል ይህንም እናውቅ አይመስራቸውም ከአብይ አህመድ ጀርባ ያለ አንድ ሚስጥር አለ እነዚህን ሁሉ ፈተናዎች እንዲያልፍ ያደረገው በእነዚህ ሁሉ ፈተናዎች ውስጥ እንዲጸና ያደረገው አንድ ነገር አለ እሱን እነግራቸዋለሁ እሱ ግግም ያላማኝ መሆኑ ነው ጠቅላይ ሚኒስትር አብይ አህመድ ለዓላማው ግግም ያላማኝ ነው ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ግግም ያለ አማኝ ነው ጠቅላይ ሚኒስትር አብይ አህመድ ስለ አፍሪካዊነቱ ግግም አማኝ ነው ጠቅላይ ሚኒስትር አብይ አህመድ ወደ ጎጥ በማይንሸራተት መንገድ ውስጥ ግግም ያለ አማኝ ነው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ብሎ ባነሳው ሐሳብ ውስጥ ግግም ያለ አማኝ ነው ይህንን ግግም ያለ አማኝነቱን ከዚህ በፊት በተለያዩ መንገድ አሳይተናችኋል ይቅርታ ለቃሉ ግን በዚህ መጠን ተስተካክሎ አማኝነቱንና ለህልሙ ተገዥነቱን የሚገልጽልኝ ቃል ስለሌለ ነው ይህን መጠቀመው እንግዲህ ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን እንደመጡ ወደ ካይሮ ወደ ግብፅ ተጉዘዋል ከህዳሴ ግድብ ጋር በማያያዝ በዛም ሄደው ወላሂ ወላሂ አንጎዳችሁም ብለው ለና አልሲሲ ቃል ገብተዋል ያቺ ነፍሱን ይማረውና ከስዩም መስፍን ጀምሮ እስከነ ጌታቸው ረዳ እስከነ ያየሰው ሽመልስ ይህንን ሐሳብ ሲያራግቡ እስከ ነበሩት መጽሔቶች ድረስ ግድቡ ተሽጧል ዘፈንን አዘፍኗል የግድቡ ተሸጠ ነጠላ ዜማን አዘፍኗል የአሜሪካ ተላላኪ የሚባል ቅጽልን አሰጥቷል የግብፅ ሹመኛ የሚልን ማዕረግ አሸልመዋል ያለነሱ የማይንቀሳቀስ ያለነሱ ፍቃድ ምንም የማያደርግ ሰው የሚልን ሐሳብ አስነስቷል ከዛ በኋላ ደግሞ ይህንኑ ሐሳብ ሲያከሽፍባቸው ግብፅና አሜሪካ ተጣምረው የሚታገሉት ሰው ሆኖ ቁጭ አለ ራሳቸው ህወሀትን እንደ አጋርና ህወሀትን እንደ አጋዥ ይዘው ሊጥሉት የሚታገሉት ሰው ሆኖ ብቅ አለ ማለት ነው በመሠረቱ ጠቅላይ ሚኒስትር አብይ አህመድ በዚህ ሁሉ መንገድ ውስጥ አንደኛ ከኢትዮጵያዊነት ፈቅ እንደማይልና ግግም ያላማኝነቱን ለማወቅ የእነ አሜሪካን የነምዕራባውያኑና ምዕራባውያኑና ጀሌዎች በአንድ ተጣምሮ ጠቅላይ ሚኒስትሩን የማጥቃት መንገድ ታያላችሁ ህወሀት ከሥልጣኗ ስትነሳ ምዕራባውያን የጎደለባቸው ነገር ምስራቅ አፍሪካ ላይ አዛዥ መሆን ብቻ አይደለም ምስራቅ አፍሪካ ላይ የነበረ የባህር ንግድ ምስራቅ አፍሪካ ላይ የነበረ የኮንትሮባንድ ንግድ ምስራቅ አፍሪካ ላይ የነበረ የሰሌጥ ንግድ ምስራቅ አፍሪካ ላይ ከኢትዮጵያ እየተነሳ የሚሰራ የቡና ንግድ ሕገ ወጥ የሰዎች ዝውውር ከሰሞኑ የሀሳብ ሜዳችንን ማስታወሻዎች ኋላ መለስ ብዬ ሳገላብጥ አንድ ማስታወሻ አገኘው ማሜ የጻፋት አንድ ማስታወሻ ያለች ስለ ሰዎች ዝውውር እንዴት ግን አስተውላችሁት ከሆነ ከህወሀት መውረድና ከጠቅላይ ሚኒስትር አብይ አህመድ ወደ ሥልጣን መውጣት በኋላ በባሕር ሲሻገሩ ሰጠሙ የሚባል የኢትዮጵያውያን ዜና አልቀነሰባችሁም ወይ ትንሹ ማሳያ በዚህ የሕገ ወጥ ዝውውር ላይ እንኳን ትላንትናና ከትላንት ወዲያ ህወሀት ስሠራው የነበረው ሥራ አልተገለጠላችሁም ወይ ራሱ አሻግራቸው ስታበቃ በፖሊስና ህብረተሰብ ፕሮግራም ላይ ጥሮ ግሮ መኖር ሲቻል እየተባለ ዘገባ የሚሰራባቸው ያልፍልኛል ብለው ሀገር ቀያቸውን ጥለው ተሰደው ምናምን እየተባለ የሚዜምባቸው ኤርትራውያንና ኢትዮጵያውያን ህዋታውያን ባለሥልጣናት ከምዕራባውያን ከይ ከአይኦኤም ከዩኤን ጀሌዎቻቸው ጋር በመጣመር የሚያሻግሯቸው ኤርትራን ለማዳከምና ኤርትራን አምራች ኃይል ለማሳጣት ብለው አስቀድመው ይሰሯቸው የነበሩ አላስፈላጊ የሰዎች ንግድ የሰዎች ዝውውር በርካታ ሐሳቦችን ይዞ የሚመጣ ነው ጠቅላይ ሚኒስትሩ ከጀርባቸው ያለው ሚስጥር ግግም ያሉ አማኝነታቸው ነው ጠቅላይ ሚኒስትሩን ገና በመጀመሪያው ሰኔ የጀመራቸው የግድያ ሙከራ ገና በመጀመሪያው ሰኔ ይዟቸው የነበረው ፈተናና የቀጠለው የጎጥ ፖለቲካ የየሰፈሬ ፖለቲካ የየሰፈሬ ግድድል የኔ አይችልም የእናንተ ከሆነ ጻድቅ ነው ሐሳብ በርካታ ፈተናዎችን ይዞባቸው የመጣ ነው እንዴት ጸኑ እንዴት ቆሙ እንዴት አልተፍረከረኩም እንዴት ባካፓ አላደረጉም እንዴት ጠቅላይ ሚኒስትሩ ፊታቸውን ወደ ኋላ አልመለሱም ስንል ግን ግግም ያሉ አማኝ መሆናቸው ነው ከአፍሪካዊነታቸው ጋር በተያያዘ ከሰሞኑ የጅቡቲው ፕሬዚዳንት እስማኤል ኦማር ጌሌ አዲስ አበባ ይገኛሉ ጠቅላይ ሚኒስትር አብይ አህመድ የውጭ ፖሊሲያቸው ለወዳጅ አገራት ለጎረቤት ሀገራት ቅድሚያ ይሰጣል ከዛ በኋላ በጥቅም ላይ የተመሰረተ የኢትዮጵያን ጥቅም ባስጠበቀና የኢትዮጵያን ለወላዊነት በማያስደፍር መልኩ እንደሚቀጥል በመደመር መጽሐፋቸው ተገልጿል ራሳቸው ገልጸውታል ጠቅላይ ሚኒስትሩ ይሄ የጎረቤት ሀገራትን ቅድሚያ የሚሰጠው የፖለቲካ አስተሳሰባቸው ለምዕራባውያንና ለአሜሪካ ፍጹም ያልተመቸ ሊያዩዋት የሚያልፈልጓትን ጠንካራ አፍሪካ ጠንስሶ ሊያሳይ የሚችልና ሊያነቃ የሚችል ሐሳብ የያዘ ነው ለዚህ ነው ፈተናው የበረከተው ለዚህ ነው የእነሱ ዐይን ሁሉ ጠቅላይ ሚኒስትር አብይ አሕመድ ላይ የሆነው የጠቅላይ ሚኒስትር ኳሊቲ የጠቅላይ ሚኒስትር አብይ አሕመድ ትልቁ ኳሊቲ ነጮቹ ይሉት የነበሩትን ሟርቶች አለመስማት ነው ምስራቅ አፍሪካ ትበጠበጣለች ወያሬን ከገነካት ጉድህ ፈላ ርዮት ዓለም የሚለው ጨዋታ የማይመቻቸውን በዛም ዙሪያ ምርጫ ካደረክ ጉድህ ይፈላል ባለፉት አራት ዓመታት ያልተባለ ያልተነገረው ሊታዘዝ ያልተሞከረው ትእዛዝ በጠቅላይ ሚኒስትር አብይ አህመድ መንገድ ውስጥ የለም በበርካታ ግዜያቶች ጠቅላይ ሚኒስትሩ ፈርቶ እንዲቀመጥ ያልተሞከረ ማፍረክረኪያ ያልተሰነዘረ ማስፈራሪያ ያልተወረወረበት የሐሳብ ድንጋይ የለም ግን ደግሞ ጠቅላይ ሚኒስትር አብይ አህመድ የነበረውን ጥንካሬ ያለውን የጠነከረ ሐሳብ የምታዩትና የምትረዱት በጣም እጅግ በጣም ትልቅነት ኳሊቲውን የምታውቁትና የሚገባችሁ የመጀመሪያውን ድል እነኝህን ነጮች ባለመስማት ሲያረጋግጥ ነው እነሱ ጆሮ ያለ ወጥን ስለመሰላቸው እንደ ትላንትናዋን ወያኔ ድንቁርና ቤቱን የሠራብን ስለመሰላቸው አፍ ሳይቀይሩ በትላንትና አፋቸው ሊያሞኙን መጡ ጠቅላይ ሚኒስትር አብይ አህመድ ግን ጆሮ ቀይሮ ጠበቃቸው መስሚያውን ጥጥ አርጎ ጠበቃቸው ጎጠኞች ፖለቲከኞቻችንን በመጓተት ፖለቲካ ሊስቡትና ሊጎትቱት ሲፈልጉ አልሰማም አላቸው ብዙዎች በዚህ ሁሉ ዲንጋይ ውርወራ ውስጥ በዚህ ሁሉ ሴራ ውስጥ በዚህ ሁሉ መከራ ውስጥ ጠቅላይ ሚኒስትር አብይ አህመድ ለምን በቃ የሰላንት ነው አይወስድም ለምን አምባገነን መሪ አይሆንም ምናምን ይላሉ መሆን የለበትም ምክንያቱም ጠቅላይ ሚኒስትር አብይ አህመድ አምባገነን መሪ ሆነ ማለት ለምዕራባውያኑ ሴራ ራሱን አሳልፎ ሰጠ ማለት ነው እነኚህ ምራባውያንና አሜሪካ አፍሪካ ላይ አንድን መሪ መጣልና መገርሰስ እንዲሁም ደግሞ ውድቀቱን ማፋጠን ሲፈልጉ የሚያደርጉት አንድ ነገር ያንን ሰው አንባገነን ማድረግ ነው አንባገነን ካደረጉ በኋላ ህዝቡ በሱ ላይ እንዲነሳ ህዝቡ በሱ ላይ እንዲያምፅ አድርጎ መግደል ማውረድ መፈጥፈጥ ማለት ነው ጠቅላይ ሚኒስትር አብይ አህመድ በሶፍት ዲፕሎማሲ በሶፍት በሆነ አመራር እያከሸፈና ሌላ ውጥረት ነጮቹ ላይ እያነገሰም ያለው በዚህ አንባገነን ያለመሆን ሂደትና በዚህ አንባገነን ያለ መሆን መንገድ ውስጥም ነው እንደ ዋዛ የሚታይ በቀላሉ የሚታለፍ ጉዳይ አይደለም ስለዚህ ባለፉት አራት ዓመታት በርካታ ፈተናዎችን አልፈናል በርካታ ፈተናዎችን ልንሞክራቸው ልናሳካቸው የሚገቡ ካሳካናቸው የሚልቁ ነገሮችን እንዳናሳካ ያደረጉ ጉተታዎች ነበሩብን ጠቅላይ ሚኒስትር አብይ አህመድ ባለፉት አራት ዓመታት ከተቋም ግንባታ ከከተማ ግንባታ ከዲፕሎማሲ ከህዳሴ ግንድብ ከፖለቲካ መስከን ከነዚህ አኳያ የራሳቸውን ጥረት አድርገዋል ድንጋይ ውርወራው ቢበረክት ማለት ነው እንደምታውቁት ቤተ መንግሥቱን ሀገራዊ ፕሮጀክቶችን የገበታ ላይ የሸግርን ማስዋብ ፕሮጀክቶች በርካታ ሥራዎችን ሰርተዋል ከሰሞኑ እንዲያውም ከዚህች ጋር እንደ ወገረ መንገዴን አያይዤ የማነሳው አንድ ሰው የሸገረን ማስዋብ ፕሮጀክትን ሲተች ተመለከትኩት መተቸቱ አይደለም ያሳዘነኝ ተችው ነው ያሳዘነኝ ተችው ይህ ሰው መሆኑ ትላንትና ከትላንት ወዲያ የኢህአዲግ ወጣቶች ሊግ እያለ ወጣቱን ሲያስጨርስ ሲያስጨፈጭፍ በየእስር ቤቱ ሲያስማቅቅ የነበረ ሰው ዛሬ ወጣቱ መዋያ የለውም ብሎ አስቦ ለምኖ የሰራውን ሰው በራሱ ጥረት ለፍቶ የሰራውን ሰው ፕሮጀክት ለማጣጣልና ለመጣል ሲሞክር ተመለከትኩት እንደው ግን አለማፈራችን እንደው ማፈሪያችንን ሸጠን መብላታችን ከሰሞኑ እንዳልኳችሁ ጠቅላይ ሚኒስትር አብይ አህመድ የብዙ አለማፈራችን የብዙ ንፉግነታችን የብዙ ሾርት ሚሞሪነታችን ገላጭ ነው በተለይ ደግሞ ፖለቲካው ላይ የነበሩ ራሳቸውን ፖለቲካው ላይ ያስቀመጡ በሰውነት አክብረናቸው የነበሩ ግን ደግሞ ከሰውነት ወርደው የተፈጠፈጡ ሰዎች ማለት ነው ስለዚህ ጠቅላይ ሚኒስትር አብይ አህመድ ትልቁ ከጀርባቸው ያለው ምስጢር እምነታቸው ላላማቸው ተገዥነታቸው ለኢትዮጵያ ያላቸው ፍቅር ነው ብዙዎች ጠቅላይ ሚኒስትር አብይ አህመድ በዚህ ሁሉ ግድያ ውስጥና በዚህ ሁሉ ሞት ውስጥ ለምን ስልጣን አልለቀቁም የሚል በቃ ያዋቂነት የሚመስላቸው ትችትን ይሰነዝራሉ እንዳውም ጠቅላይ ሚኒስትር አብይ አህመድ እኚህ ሰዎች ገለው ሲያበቁ የእሳቸውን መውረድ ስለሚፈልጉ ይህንን አለማድረጋቸው ራሱ ለኢትዮጵያ ትልቅ ውለታ ነው ለማን ነው ጠቅላይ ሚኒስትሩ ጥለውን የሚሄዱት እስቲ አስቡት የሆነ ቀን ጠዋት ከንቅልፈ ስትነሳ ህልሜ ሐሳብ ያልገባችሁም ጉዞዬን አልተረዳችሁትም እንግዲያውስ የማደርገው ካልተዋጠላችሁና ለጎጥ ፖለቲካ ተላልፋችሁ ከተሰጣችሁ ገለዋችኋ ሲያበቁ ሙሾ ለሚያወርዱ ሰዎች ማጎዶ መሆንን ከመረጣችሁ እንካችሁ ብሎ ከሥልጣኑ የለቀቀና የወረደን ደው ማንን ነው ተስማምተን የምናነግሰው ደግም የምለው ጠቅላይ ሚኒስትር አብይ አህመድ ሥልጣን ላይ በመውጣቱ ብቻ ሳይሆን ሥልጣን ላይ በመቆየቱም ለኢትዮጵያ ውለታ ውሎላታል ለእኛ ውሎታ ውሎልናል ያለፉት የፖለቲካ ጊዜያቶቻችን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ያሉት መንገዶች በርካታ ፈተናዎች ያሉባቸው። እኚህ ፈተናዎች የበዙት ደግሞ እንደምታውቁት ለኢትዮጵያ ይጠቅሙም ብለን ሁላችን ከዛ በፊት ምናነሳቸው ሰዎች ተጣምረው ነው ፈተናዎቹን ያነሷቸው ስለዚህ እነዚህ አይጠቀሙም ብለን ያልናቸው ሰዎች አንድ ላይ ሆነው የሚታገሉት ሰው ከሆነ ለኢትዮጵያ ይጠቅማል ማለት ነው ሌላ ኳስ ሌላ ሐሳብ ተንታኝ ሌላ ጉዳዩን የሚያብራራ ሰው እኳ አያስፈልግም አለቀ በቃ ኢትዮጵያን ጠቅመው የማያውቁ ሰዎች ከጠሉት ኢትዮጵያዊነትን የማያቀነቅኑ ሰዎች ከጠሉት የዘር ፖለቲካን የሚያቀነቅኑ ሰዎች ከጠሉት የዘሬ የዘሬ የሚሉ ሰዎች አይኑን አንየው ካሉ ይህ ሰው ኢትዮጵያ ለምንል ሰዎች የሚጠቅም ነው ማለት ነው በቃ ሌላ አያስፈልግም ኢትዮጵያን የማይጠቅም ቢሆንማ እና አሜሪካ የሚወዱታል ለአፍሪካ የማይጠቅም ቢሆንማ ምዕራባውያኑ የሚጎዳ ኢትዮጵያን የሚጎዳና ኢትዮጵያ ኢትዮጵያ የማይልና ዘረኛ ቢሆንማ ሁሉም ዘረኞች ተሸክመው ጭንቅላታቸው ላይ ያስቀምጡት ነበር ግን አይል አይደለም ስለዚህ ሁላችን በደንብ ዙሪያ ገባውን እንቃኘው የመጋቢት ትሩፋታችን ብዙ ነው ይሄን የመጋቢት ትሩፋታችንን አሳልፈን አንስጥ ከጠቅላይ ሚኒስትሩ ጀርባ ያለው የጥንካሬ ምንጭ ለዓላማና ለኢትዮጵያዊነት ተገዢ መሆን ነው እኛም ግግም ብለን ለዛ እንገዛ በፈተናዎች መሃል አሸንፈን መቆም እንደምንችል እንይ አብይ አህመድ ማን ነው ብለን ስንጠይቅ የምናገኘው ምላሽ ለህልሙና ለኢትዮጵያዊነት ሲተጋ የኖረ ጎልማሳ ነው የሚል ምላሽ ነው የምናገኘው ስለዚህ እኛም ለዛ ህልም የሚተጉ ሰዎች እንሁን መጋቤት የህዳሴ ግድባችን ተስፋን የሰነቅንባት የ ምናምን ዓመት የኢትዮ ኤርትራ ንባን ያበስንባት የተሰደዱ ፖለቲከኞቻችን ወደ ሀገር የተመለሱበት ኋላ ላይ እኛኑ ያሳደዱበት ጊዜ ነው ስለዚህ በረከቶቻችንን መቁጠር እንልመድ ከጠቅላይ ሚኒስትሩ ጀርባ ያለን ሴራ ለ የሚል የሰረኞች ሀሳብ መርምረን እንወቅ የኔና የናንተ አገር ግን በዚህ ሁሉ ፈተና ውስጥም በዚህ ሁሉ ወጀብ ውስጥም በዚህ ሁሉ ድንጋይ ውርወራ ውስጥም ማሸነፏ ድል ማድረጓ አይቀሬ ነው ኢትዮጵያችን የምርም ታሸንፋለች ኢትዮጵያችን የምርም ባለድል ትሆናለች ፈጣሪ። ኢትዮጵያችንንና ህዝባችንን ይባርክልን የሜዳችን ታዳሚዎች ቸርቆዩን